ጋሽ እኔን ነው ካሸር የሚያደርግ። በምን አወቅ? ከሱ ጋራ ብዙ አመት ስለሰራ ያምነኛል። ቤዛ። አቤት። ከዛሬ ጀምሮ የካሸርነቱን ስራ አንቺ ነሽ የምትሰሪው። እ? ካሸሪ? አዎ፣ ምን ነው? እዚህ ግሮሰሪ ምንድን ነው የምትሰራው? ምን ተሰራ? ሰምተኛል እንዴ? ቤዛ ነው እኮ ካሸሪ ያደረኳት። ቤዛ? ታዲያ እርግጠኛ ነህ? ቅድምማ እንዴት እንዳቃጠለች። እንዴት? ቴዲ ከእንግዲህ በኋላ አይመለስም ብላ ያንተን ያኛውን ሽርጥ አለበሰችው። የምን ሽርጥ? አንተ ደግሞ ጋ ፋብሪካዎች የሚያመጡልን ሽርጥ ያው ነው። ያ ጫበቀዩ በምን ታካብጃለሽ? ቴዲ፣ እኔ እናንተ ፍቅረኛሞች የማንሆንበት ብዙ ምክንያት አለ። ዛሬ ደግሞ ምክንያት ፈጠርሽለት። እውነቴን ነው። እኔ እናንተ እህትና ወንድም ስለሆንን ፍቅረኛሞች መሆን አንችልም። እህትና ወንድም? እህት ነኝ ቴዳ፣ አልጀነጀንካትም ማለት ነው። ቼኮች እኮ ካልጀነጀንካቸው እህት ነኝ የአክስት ልጅ ነኝ ምናምን እያሉ እኮ ነው ሙድ የሚይዙ። ያማል እንዴ? እሷ ምንም ብትላት የሚገባት ልጅ አይደለችም። ፍቅር እንዲያዘው ሰው ሆነ ምናምን የተጎዳ ልብ ምን ሆናል ቴዳ? ሻዲ፣ ይልቅ ቤዛን ከግሮሰሩ የሚነቅል አሪፍ ሀሳብ አለ። ምን አይነት ሀሳብ? የሰው ዕቃ ከአሜሪካ እዚህ ድረስ ተሸክሜ መጥቼ ለሌን ሰው ልጣል? ስራ ስለበዛብኝ እኮ ነው። ዮ፣ ጽጌ ይባላለሁ። ሀይ ጽጌ። አሁን መገናኘት እንችላለን? እቃውን የት መጥቼ ልቀበል? ለምን ዛሬ ፒዛ አልጋብዝሽ? እንዳላስቸግር። እሺ ባይ። ኢሉዬ፣ አንድ ሰው ደውሎ ነበር እና የራት ግብዣው ለሌላ ቀን ቢሆንልኝስ? እና እናማ አሁን ወደ ቤት ትሄጃለሽ? እስ አየሽ አይደል? ባህር አቋርጠሽ አገባዋለሁ ብለሽ የመጣሽለትን ወንድ። እስኪ ለማንኛውም አገኘውና የሚሆነውን ነገር እናያለን። ቤዛ ልጋብዝሽ ያለኝ ለምን ይመስልሻል? ምን አውቃለሁ። ከተርሚናል ወጥቶ ወደ ታክሲ ሄደ። አንተስ የት ነህ? አጠገቡ ነኝ ያለሁት። በጣም ጥሩ። ከእይታችሁ ሊሰወር አይገባም። እሺ። እያንዳንዱ እንቅስቃሴያችሁን እንድታሳውቁን ይፈልጋል። ኦኬ። ግባ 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 ግባ። ይቅርታ፣ ስልክ ትተባበረኛለህ? አቤት። ጤና ይስጥልኝ አቶ ታረቀኝ። አብሮ ይስጥልን። ማን ልበል? ፋሲል ነኝ፣ አዲስ አበባ ገብቻለሁ። መንገዱ ጥሩ ነበር? ምንም አይልም። በጣም ጥሩ። ራስህን መጠበቅ እንዳዘነጋ። እሺ እሺ። ያረፍክበትን አሳውቀኝ። እሺ እሺ፣ አሳውቃለሁ። ጥሩ። ቴንክ ዩ። ምንም አይልም።
እሺ እንዴት ነው አገኛችሁት? አሁን እና ምን አደረጋችሁ? ምን እናደርጋለን? ማለቴ ምን እያደረገ ነው? ወደ ከተማ እየሄደ ነው። እናንተስ? እየተከታተልነው ነው። እርግጠኞች ናችሁ? ሰውየው ከተርሚናሉ ሲወጣ ፎቶግራፉ ነፍስ የዘራ ነው ይመስለኝ። በሉ እንግዲህ እንዳያመልጣችሁ ተጠንቀቁ። አይ የነብር ጭራን ከያዙ አይለቁ ከለቀቁ አለቁ ሲባላል ሰማሽም? አዲስ ነገር ካለ አሳውቁኝ። አዲስ ነገር ካገኘን እኛም ደውልሻለን። አቤት ሉዬ። ቦሌ ጋር ናለኝ። መቼ? አሁን ነው ነው። አንዴ ሉዬ ስልክ ገባብኝ ጠብቂ። ሄሎ ትጂ። አምስት ደቂቃ ብቻ ጠብቂ መታጠፊያ ነው ያለሽ። በጣም ይቅርታ ሉዬ፣ በመጣልሽ ደስ ይለኝ ነበር፣ ግን ደንበኛ ይደውላልኝ ወደ እሷ እየሄድኩ ነው። ደንበኛዬ? እሷ ቀርማ ስለደወለችልኝ ነው። መጀመሪያም እኮ ወደ እሷ ነበር እየሄድኩ ያለሁት። እና አሁን ትመጣለህ አትመጣም? እሷ እኮ እየጠበቀችኝ ነው ይሉ። ድሮንም እኔን ከሰው እንደማትቆጥረኝ አውቃለሁ። በጣም ይቅርታ። ሄሎ። ደጋግሜ ብደውልልሽ እኮ ስልክሽን አታነሽም። መነጋገራችን መፍትሄ ካላመጣ ቆይ ምን ላድርግሽ? ቆይ ታዲያ ተይ እንጂ አሰፉ፣ እንደዚህ አይነት ማንግግር አትናገሪኝ። እናገራለሁ። አንተ እኮ አገላበጥከው። የርቀት ትምህርት እንጂ እኮ ትዳር የለም። እኔ የምለው ከየት ከየት ነው አማርኛዎቹን የምታመጫቸው? ሆዴ ባሰው አንተ እንደምትለው ቃላት መርጦ ሳይሆን እንዳመጣለት ነው እሺ የሚናገረው። ኧረ በፈጠረሽ አሰፉ፣ ራሴን እንድጠላ አደረግከኝ። እሺ ቆይ ከዚህ በላይ ምንድን ነው የምትፈልገው? አንቺ እንድትረጋጊ ብቻ ነው የምፈልገው። እኔ እንድረጋጋ? አዎ አድማሱ ወደ መጨረሻው ደረጃ የተዳረስን ይመስለኛል። እሺ አንተ የፈለከውን ነው የመረጥከውን እያደረክ እንዳለ ሁሉ እኔም ደግሞ የምፈልገውንና የመረጥኩትን ነገር ለማድረግ እንደምገደድ ወቅሽ ጨርሻለሁ። ሄሎ ሄሎ፣ ሽታይ አቤ ገባ? አዎ። ምን እየሰራ ነው? ልጆቹን እያስጠና ነው። በጣም ጥሩ። ስሚ ሽታይ፣ እኔ ስለማመሽ ልጆቹ ጥናታቸውን ሲጨርሱ ራታቢ እናስተኛቸው። እሺ እሺ። ምን አለች? እትዬ የሚመጡ አይመስለኝም። የሚመጡ አይመስለኝም? እሺ እሺ፣ በኋላ እንነጋገራለን። እሺ ይሄን አንብብልኝ። አጎቴ ዛሬ ማሚ አትመጣም? ትመጣለች። አሁን ከሽቴ ጋር አትመጣም ስትባባለዋል ነበር። ባሮክ፣ አንተ ሌላውን ሁሉ ነገር ትተህ ትምህርትህን ብቻ ተከታተል። ዳት ሲድኒ ይሄዳል አላችሁ። ማሚ ደግሞ መታታውቁም፣ ናፈቁን እኮ። ትመጣለች፣ አይዞ አጎቴ ዛሬ ዳዳ ያመጣል? ይመጣል፣ ሰሞኑን ይመጣል። ኮመች እንደውልለትና እንጠራዋለን። በዛው ቾኮሌት ይዞልኝ ይመጣል። እሺ ይዞልሽ ይመጣል። እሺ አሁን ወደ ጥናታችን።
ባልሽ ነው አይደል? አዎ። ታዲያ ለምን አታናግሪው? ዝም ብሎ ነው እባክህ። እሺ አሁን የትራት ልጋብዝሽ? ምንም ነገር አልፈልግም። ግድ የለም፣ የሆነ ነገር ልጋብዝሽ እና ትገቢያለሽ። ካላስቸገርኩ የማላውቀው አዲስ ቦታ ቢሆን ደስ ይለኛል። አዲስ ቦታ? መጣልኝ፣ አንድ አዲስ ቤት አስታወስኩኝ። ንጁ መጣዋ። ሌላ ምን አደርጋለሁ? አትስራ ካለ ምን ቸገረ? እኔ ስራውን በመተው እኮ አልተናደዱ። ታዲያ ቤዛን ካሼር ያድርጎ መቅጠሩ ነው ያንገበገበኝ። ቤዛ ካሼር ብትሆን ምን ችግር አለበት? ማም፣ ለምን ችግር የለውም? ልጅቷ እኮ ልጁ ነች። ማ? ቤዛ ነች። ቤዛ ልጅ ነች? ልጅ አይደለችም። አይደለችም። ለዚህ ነዋ ልጄን የጃመል አለበት ብለህ ከግሮሰሪ አስወጥተህ ቤዛን ተክተህ ተከራይ ነች ብለህ እንደገና ቤቴ ውስጥ ተመጣህብኝ። ለዚህ ነዋ ቤቱ አፉን ከፍቶ እንዳይቀመጥና ለደላላ ውጭ እንዳታውጭ ብዬ ነው እንጂ ሌላ ምን በደልኩሽ? ለማስተባበል አትሞክር እባክህ። የማይመስል ነገር እያወራሽ ተይ። እዚህ ቤት ውስጥ ደግሞ እንደ ሙዚቃ ጭቅጭቅ ከሌለ የሚደምቅ ነገር ያለ አይመስላቸውም እንዴ? ሁሉን ነገር ደርሰንበታል እባክህ። ይሄ የምታወሪው እንደው በመሰለኝ ነው መሰለኝ። አእምሮዬ ውስጥ የሌለ ነገር እያመጣሽ ጭንቅላቴን አትበጥብጭ። ኧረ እባክህ። ሌላው ደግሞ የልጆችን ገንዘብና ንብረት ግሮሰሪውን ከውጭ ለወለድካቸው ልጆችን ልታስረክብ ተዘጋጅተሃል አሉ። ደግሞ እንዲህ አላቸው፣ እስካሁን ግሮሰሪው እንደፈለግ ስታደርገው፣ ካሁን በኋላ ግን ይበቃሃል። እኛ እንረከባለን፣ እኛ እናስተካክለዋለን። ግሮሰሪው? አዎ ግሮሰሪውማ እኔ ወጥቼ ወርጄ ለፍቼ ያደራጀሁት በመሆኑ ማንም አያገባው። ሀብትሽ ከአሜሪካ ድረስ የመጣው ለዚህ እንደሆነ አላቅም ለማለት። እባክህ ሀብታሙ እንኳን ለእኔ ለራሱ ባወቀ። የልጆቼን መብትማ በሕይወት እያለሁ ሜዳ ላይ ስትፈትነው ቆሜ አልመለከትም። ገባ? ቆይ ማዬ፣ ምን የተፈጠረ ነገር አለ? ተወኝ እንጂ አንተ ልጅ አትወኝም እንዴ? አንተ ሌሊቱን ሙሉ ሰውን በሙዚቃ እያስጨፈርክ እያደር ስለ ቤተሰብ ያለውን ነገር እንዴት ትገነዘባል? እንዴት ይታያል? መነታረክ መፍትሄ ይሰጠናል ካላችሁ ተጨቃጨቁ። እሱም እንደዚህ አይባል፣ ነውር ነው። ባይሆን በሰከነ ሁኔታ ብትወያዩ መልካም ነው። ይሄ ሰው ያበዛው፣ እናታችንን እኮ አቃጥሮ ሊደፋት። ተው አንተ ልጅ ተው ብያለሁ። ወልጄ ባሳደግኩ ትጋፋኛለህ አይደል? አረ እንዴ ምን ሆናችኋል ዛሬ? በደንቡ በተዋረዱ ተከባበሩ። ጋሼ እትዬን፣ እትዬ ደግሞ ጋሼን ያክብሩ። አንተም እንደ ልጁ ነው። እናቴን እያሰቃያት አባቴ ልለው አልችልም። አንተ የምትለውን ታውቀዋለህ? እውነቱን ነው። አባት መኖሩ በራሱ ቀላል አይደለም። እኔ ህይወቴ እንደዚህ አዘቅት ውስጥ የወደቀው አባቴን በማጣቴ ነው። ቆይ አንተ አባታችን ምን አጎደለብህ ቴዲ? ፈጣሪ በታች ፈጣሪ የሆኑት እናትና አባት መሀል ታክል አትግባ። እናታችን የተሸከመችው ጉድ እኮ ቀላል አይደለም። ጉድ መሸከም ብርቅ ነው እንዴ? ትሽ በየጓዳው ስንት ጉድ አለ። አንተ ሰውዬ ተወኝ ብያሃለሁ። ከየትም ወሬ እየለቃቀምሽ እያመጣሽ ጭንቅላቴን አትበጥጩ ብዬ ብልሽ እምቢ አልሽ አይደል? ያን ያህል ዓመት እኮ ታግሳ ኖራለች። ካሁን በኋላ ግን ይበቃት። በቃት ዴ? ይብቃት ማለት ምን ማለት ነው? አንተ ሳትፈጠር ጀምሮ የቆመ ትዳር፣ አሁን አንተ አደግና ይብቃሽ ማለት ምን ማለት ነው? አንተ ሰውዬ እውነቱን እኮ ነው ያለው። ቴዲ ይቅርታ አድርግልኝ። አሁን አንተ እድሜ ስንት ነው? 25 ወላጆች ተጋብቶ መኖር ከጀመሩስ? 45 ዓመት ሊያልፋቸው። አየህ አይደል? አንተ ሳትፈጠር ጀምሮ ተቻችለውና ተፈቃቅረው የኖሩ አንተን እህትና ወንድምህን ያፈሩ ወላጆች እንዲሁ በቀላሉ ተፋቱ ማለት ነውር አይደለም? ያልተጠየቅከውን ነገር አትዘባርቅሽ። አሁን ተነስና ውጣ። እኔማ መውጣት የመች ይቀራል? እነሱ ሰላም ማደር እንዳለባቸው መዘንጋት የለብን። ጓንጉል የተከራየው ቤት እኮ ይሄኛው ቤት አለ። እኔ የተከራየሁት ቤት ይሄ እንዳልሆነ መች ጠፋኝ። ተነስና ውጣ እኮ ነው የምልህ። ማን ሽምግልና ጠራ? ጠዋት መልሰዋል። ግድ የለም ችግር የለም፣ ብቻ መውጣት ነው የምፈልግ። እኔም መሸብኝ። ደህና ደሩ። ደህና ደሩ።
ቀጠራሽ እንዳልሰማሁ ነሽ ትሄጃለሽ? በእውነት አልሰማሁም። ደግሞ ቀጠረሽ ለምንድን ነው የጠፋሽ? ቤት እንደማይፈቀድልኝ ነግሬ አሁንም ታካብጃለሽ እንዴ? እንዴ በእናት ልቀቀኝ። አንተ ስማ፣ ልቀቃት። ምን እያረካ? ችኬ ነበረች ሳንግባባ። ውሸቱን ነው፣ ምንም አይደለንም። እንዴ ሳትዋሽ እርግጡን ንገሪኝ፣ እውነቷን ነው? አዎ። ቀጥ ብለህ ሂድ። ሰፈር ሴት ጤና ጣቢያው ጋር ነው ይሸኝሻል። እሺ እኔ እንሸኛለሁ ብለህ በዛው ወደ ጠጅ ቤት? አይ ፍጹም። ይልቅ እሱን ተውና ቴዲ እናትህን የሆነ ያልሆነ ወሬ እያወራ እያጋጫቸው። ምን አይነት ወሬ? አባትህ ከጉሮሰሪው ስላባረሩት ቁጭት ውስጥ ሳይወድቅ አይቀርም። አይ ጓንጉል፣ ቀን ጠጅ ቤት ሄደ ነበር እንዴ? ጠጥታ ልትለይ ነው? ቴዲ እያደረገ ያለው ትዳር አፍርሶ ቤተሰብ ይበትን ነገር ነው። ስለዚህ ፈጥናችሁ ብትደርሱበት መልካም ነው። እኔ እዚህ ቤት በመጣው ቁጥር አዳዲስ ነገር ነው የምሰማው። ይኸውልህ ፍጹም፣ ቁጭት መጥፎ ነገር ነው። ለምን መሰል? ሁሉም ነገር ካለፈ በኋላ ስለሚከሰት። እኔም ህይወቴ እንደዚህ ሆኖ የቀረው በአባቴ ድንገተኛ ሞት ጥልቅ ሐዘን ውስጥ እያለሁ፣ እናቴ በቤተሰቦቿ ግፊት ሌላ ባል አግብታ በፊት ከአባቴ ጋር የተኙበት የነበረ አልጋ ላይ ሲተኙ ሳይ ከዚያን ቀን ጀምሮ ቤቱን ለቅቄ ወጣሁ። ራሴን በጣም ያመኝ ጀመር። ይኸው አሁን እንደምታየኝ እናንተም ቅጥል ስም እንዳወጣችሁ አንድ ንቃይ ተብዬ ቀረሁ። እናቴ ግን ምን አጠፋች? አባቴ አለመኖሩ አይደለም ይሄ ሁሉ ችግር የፈጠረው? ለዚህ ነው የአባት ጥቅም አልገባችሁም የምለው። አሰፉ ስልኳን አታነሳም። ጋሽ አድማሱ ቢደውል ምንድን ነው ምለው? በዚህ ሰዓት አልገባችም ብለው አንገብግባ ነው የምትገለኝ። ይሄ ስልክ ባይበላሽ ኖሮ ጦስ ውስጥ አልገባም ነበር። ስልኩ እኮ አልተበላሸም። ታዲያ ምን ሆኖ ነው? እትዬ ናቸው የነቀሉት። አሀ፣ ሆን ብላ ነው እንዳይሰራ ያደረገችው። ወይኔ፣ ጋሽ አድማሱ ደወለ። ሄሎ አብይ፣ እንደምን ነህ? ደህና ነኝ ጋሽ አድማሱ። ስራ እንዴት ነው? ምንም አይል። አሴ ብደውልላት አላነሳለች። ልታገናኘኝ ትችላለህ? እቤት አልገባውም፣ ስደርስ ላገናኝ። ውጪ ማምሸት ጀመርክ? አይ ለፈተና ራቅ ያለ ቦታ ተመድቤ ትራንስፖርት አጥቼ ነው። ኦኬ፣ ደግሜ ደውላለሁ። ከስንት ደቂቃ በኋላ የምትደርስ ይመስላል? ከአንድ ከሰላሳ ደቂቃ በኋላ ደርሳለሁ። በቃ ቆይቼ ደውላለሁ። እሺ። ምን ላርግ? በዚህ ሰዓት አልገባችም ብለው ሌላ ነገር እንዳይመስለው ብዬ ነው የዋሸሁት። ገብቶኛል። እኔ ለልጆቹ ብዬ ነው እንጂ እዚህ ቤት ድርሽ ባልል ይሻለኛል። ተው እንጂ አብይ፣ እንደዚህ አይነት ነገርማ አትናገር። አሰፉ ከድርጊቷ መታቀብ አለባት፣ ወይም የኔ ከዚህ ቤት መቅረት ግዴታ ነው። በእኔ የተነሳ የሰው ትዳር እንዲበጠበጥ አልፈልግም። እኔ መራቅ አለብኝ ከዚህ ቤት። ኦኤምጂ እዚህ ሀገር እንደዚህ አይነት ቆነጃጅት አለ ሲባል አላመንኩም ነበር። ተው እባክህ። አይ ስዌር አይ ጋድ፣ ጓደኞቼ ከአሜሪካ ሲመጡ ምን እንደሚሉ ታውቂያለሽ? ጠቅላላ ወሬያቸው ስለዚህ ሀገር ቆነጃጅት ብቻ ነው። ባልሳሳት የራት ግብዣዬን ተቀበለሽዋል። ምን ነው ሐሳብክን ልትቀይር ፈለግክ እንዴ? ኖፕ፣ እንደዛ ማለቴ አይደለም። እዚህ ሀገር ከመጣው በኋላ አንድ ያየሁት ነገር ገርሞኝ ነው። ምንድን ነው? በቃ ሁሉም ሰው እንደኛ ሀገር ሰው ሆኗል። አልገባኝም። መግደርደር ተዋ። ድሮ እኮ ብላ ወይም ጠጣ ስትዩ ወይ ፍንክች ይልሽ ነበር። አሁን ግን ብላ ሳትዩ ጋብዘኝ ይልሻል። ዳላር እጅሽ ላይ ካየ እንደ በረኛ ተፈነካክቶ ቀብ ያደርግልሻል። እና እኔ አልጋበዝም ብዬ መግደርደር ነበረብኝ? ኖፕ፣
መግደርደር ምንም ጥቅም የለው። የዚህ አገር ባህል ለዚህ መቀየሩ ገርሞኝ ነው። እባክሽ ግቢ። ነይ ግቢልኝ፣ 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 ግቢልኝ። ሚዳቆ ሄላ፣ የነሽ? ወደ ቤት እየመጣ ቶሎ ነኝና የሆነ ነገር ብናደርግ። ተጨቃጨቁ እንዴ? ኦ ኤም ጂ፣ ቀላል ተጨቃጨቁ እንዴ? ነኝና ቶሎ ማሚን ብናረጋጋ ደስ ይለኝ። ለምን ነገር ካታችን ጋራት ብያ ነበር፣ መስማት ነበረባት። እሺ፣ ለማንኛውም ዘጋው፣ ቤት ደርሻለሁ። አመሰግናለሁ። እዚህ ጋር ይብቃኝ። ቤትሽ ደረሽ? አዎ ደርሻለሁ። ከደረሽ ጥሩ። እሺ። እና አንተነ እሱ ሀገር የምታደርሰኝ ብቸኛ መንገድ እያልከኝ ነው ይመስለኛል። አካብዳ ባህልሽ ማለት ነው ልጅቷ። ማካበድ ስትል ሞ አልታወቀህም እንጂ በጣም ተጨናንቃ። እሱስ ልክ ነህ ጓደኛዬ። ልምከርህ፣ ሴትን ካከበድካት ታጣታለህ። ያንተ እንድትሆን ከፈለግ ቀለል አድርገህ ልታያትና ልትቀርባት ይገባል። ሳይመን፣ እስከ ዳር ወጣ ያለ ጸባይ ያላት ልጅ ናት። ደህና አድርጋ ጭንቅላትን ተቆጣጥረዋል ብለህ ነው? ታዲያ ምንድን ነው? አይ ሳይመን፣ የማታውቀው ብዙ ነገር አለ። የማታውቀው? የማታውቀው ምን? ኤኒዌይ ልደውል፣ ልደውልላት። ደውልላት። ሄሎ፣ እንዴት አመሸሽ? እስከዳር ደህና ነኝ። ከሳይመን ጋር ሁኜ ነው ማናገርሽ። እውነት በጣም ደስ ይላል። ኦኬ፣ ታናግሪያለሽ እንዴ? በደስታ ነው። እሺ፣ አናግሪው። እንደምን አመሸሽ እስከዳር? ደህና። ጓደኛዬ ይሄ ባይድል ውድድርሽ ዙሪያ ድጋፍ እንዳደርግልሽ እየጨቀጨቀኝ ነው። አዎ፣ ለውድ ጓደኛዬ ለመውሰድ ሐሳብሽን ለማስፈጸም ተዘጋጅቻለሁ። በጣም አመሰግናለሁ። ነገሮችን እንዴት ማድረግ እንደሚገባሽ እንወያያለን። እሺ። አንቺ ሴትዮ ባትፈታተኝ ጥሩ ነው። እንዲህ እውነታው ሲነገርህ ታብዳለህ። ግድ የለም ግድ የለም። እኔን እንደፈለጋችሁ አንገብግቡኝ፣ አቃጥሉ። ግን ምንም የማታውቀዋልኝ ተዋል። እሷን ገና ከቤቴ እመነቅላታለሁ። ድሮስ ቢሆን አንድ ጥያቄ ልጠይቃ። ልጅቷን ተከራይ ነች ብለህ እቤቴ ለምን አመጣሃት? እሷ ባትመጣ ኖሮ ቤቱ ተዘግቶ ነበር። በዛሬ ጊዜ እንደ ቤዛ አይነት ጎበዝ ሰራተኛ በቀላሉ አይገኝም። ልትረዳት ቤት አከራይ ብለህ ይዛት የመጣኸው ልትረዳት ነው? ኪራይ እኮ እየከፈለች ነው። እኔ ኪራይ ቀንሽላት ብዬሻለሁ። ማንም እንደሚከፍለው እየከፈለች ነው። ልትረዳት ነው ማለት ምን ማለት ነው? ምን ማለት ነው ልትረዳት ነው ማለት? ምንድን ነው የሚያጨቃጭቅ? እኔ ምለው ያንተ ታክሲ ከሴት በቀር ወንድ አይጭንም? እኔ በጾታ ልዩነት ማምን ሰው አይደለም። ማንም ሰው ካስቆመኝና በዋጋ ከተስማማን እጭናለሁ። የሚደውሉልህስ? እነሱንም እጭናለሁ። ቀደም የደወለችን ልጅ እንዴት የጠቅለሰለስክ እንዳወራህ ታስታውሳለህ? እሷ እኮ ደንበኛ። ደንበኛ እየተባለ ነው ሌላ ነገር የሚጀምረው። ኢሉዬ በእናትሽ እንደዚህ አትበይኝ። በደንብ አድርጌ ነው ምልህ። በሄድክበት ሴት ስታይ እንዴት እንደምትቁለጨለጭ ያላየው እንዳይመስልህ። ስማ፣ እኔ ልልታ የትም ተንዘላዘለ ስትመጣ መቀበል መሄጃ የሌለኝ ሴት እንዳልመስልህ። ኧረ ተይ እባክሽ ተይ።
አንሳው አንሳው እንጂ። እንዴት አመሸሽ ኩኪ? የት መጣሽ? ደንበኛ አይነች ቶሎ እንደሄድላት ነው። ደንበኛ ኢሉዬ ሙሽ ደንበኛ አይነች። ለቀቀኝ። ስማ ሁለተኛ እንዳታገኘኝ። እንደውም ስልኬ ላይም እንዳትደውል። እኔም ልሽ ማም፣ ለተከራይ ግን እንዲህ ፊት ምናምን መስጠት አሪፍ ነው? አልቻልኩም፣ ተቃጠልኩልህ። ሀብታሙ ጋር ደውልልኝ። ኦ ኤም ማም፣ እንዴ ቅድም ስደውልለት ስልኩ ራሱ አይሰራም። ደግሞስ ከአሜሪካ መጥቶ አንድ ሳምንት እንኳን ያልሞላው ዲያስፖራ እንግዲህ የእናንተን ጭቅጭቅ መስማት አለበት እንዴ? እሺ ሽመልስ ጋር ደውልልኝ፣ ደውልልኝ። እኔ አልቻልኩም። ማም ደውዬለት ነበር፣ እሱ በጣም ይቀልዳል። ይቀልዳል? አልቀልድም፣ በአባቴ በጭራሽ አልቀልድም። እባካችሁ አባታችሁ በህይወት እያለ ተንከባከቡ። አባታችሁ የሌለ ቀን ይሄ ቤት ይፈርሳል። በኋላ ቁጭትና ጸጸት ነው የሚጠርፋችሁ። ጓንጉል ለዚህ ነው ቴዲ የሚፈልገውን ነገር ለማግኘት ሌላ ዘዴ መጠቀም አለበት የምለው። ጓንጉል የማይመለከተኝን ነገር እኮ ነው መጨቀጭቅ። እርፍ! የአባት ጉዳይ ነው የማይመለከትን? ደህና ደሪ፣ ደህና ደር። ፍጹም ቆይ አንዴ እፈልግሃለሁ ላናግርህ። የምትለኝን ቶሎ በለኝና ልሂድ። ሀይ እንዴት ነህ? ዛሬ እንዴት ግሮሰሩን በጊዜ ዘጋችሁ? ለምንድን አላውቅም በጊዜ ዝጉ ተባለን። አልገባኝም። ቤት የሆነ የተፈጠረ ችግር ሳይኖር አይቀርም። የተፈጠረ ችግር እንኳን የለም። ለማንኛውም ቶሎ ልግባ። ደህና ደር። እዘጋጃለሁ። ማም ከቤትሽ ማባረር ስትችል ለምንድን ነው እንደዚህ የምትናደጁ? እሷንማ ከቤቴ ካልበነቀርኩ እውነት ነው ይሽ አይደለሁማ። ደህና መሻችሁ። አንቺ እያለሽ ምን ሰላም ይሆን? ኧረ ተው አንተ ልጅ ተው። የእግዚአብሔር ሰላምታ እንደዚህ ተብሎ አይመለስም። ወንድ ጠፍቶ ነው እንጂ እሷን እግሯን ሰብሮ ነበር ከዚህ ቤት ማባረር። ለዚች ምን ወንድ ያስፈልጋታል? ወንድነትህ ቤዛ ላይ አይደለም። እስቲ ወጣ በልና ወደ ውጭ በሌሎቹ ላይ እንመልከት። ልንገር ከፈለግ አሁኑኑ አሳይ። ዞር በይ እንዳነኪኛል። ዞር በይ ከዚህ ልትሆን ነው። ዞር በይ ልኝ ከፊት ለፊቴ። ጫፏ መንካት አችልም። እባክሽ ነገውኑ ቤታችንን ለቃት ወጣታል። ኧረ እባክ። እሱንም ለማድረግ ስነ ስርዓት ያስፈልገዋል። ኧረ ታይኛል። አሳያል። ነገ ከነኮተቷ ከዚህ ግቢ አውጥቼ ካልጣልኳት ወንድ አይደል። ቅድም ብደውልልሽ አላነሳሽም። አልሰማሁትም ነበር። ሐዋዛ አልደወለልሽም ነበር እንዴ? ማንም የደወለልኝ የለም። ፋሲል ዛሬ አዲስ አበባ እንደሚገባ ታውቂያለሽ አይደል? ታውቂያለሽ ስትል ምን ማለት ነው? ለማንኛውም አዲስ አበባ ገብቻለሁ ብሎ እንደደወለልኝ ላሳወቅሽ ብዬ ነው። በል በቃ በኋላ እንደዋወላለን። መች የተያዘሉት ክፍል ይህ ነው። ምናልባት የሚያስፈልገው ነገር ካለ መደወል ይችላሉ። ኦኬ። አይ ስለመውጣ ለነገሩ ችግር የለውም። እሺ መልካም ቆይታ። ሄሎ። ጤና ይስጥልኝ። የምሰጠውን ቁጥር ያገናኙኛል? እሺ እሺ። 09 11 45 እሺ እሺ። ስልኩን ይዝጉትና መልሼ ደውዬ አገናኘታለሁ። ሄሎ ጤና ይስጥልኝ። አቶ ፋሲል የሚባሉ ሰው ፈልጎት ነበር። ሰላማዊት ተሰማ ነኝ። ጤና ይስጥልን አቶ ተሰማ። ምን ታደርጊያለሽ መሰለሽ? ስልኩ አይመልስም ብለሽ መልስ ስጪው። ሄሎ። ሄሎ ጌታዬ፣ በትዕዛዞ መሰረት ሁሉንም ፈጽሜያለሁ። ጥሩ። ምን እንደሚፈልግ ጠየቀው? መውጣት እንደሚፈልግ ነግሮኛል።
ምናልባት መዝናኛ ስፍራ ሜል ሳይፈልግ አልቀረም። መዝናኛ ስትል? ናይት ክለብ አሊያም ማሳጅ ቤት። ለማንኛውም ከይታ እንዳይርቅ። እሺ እሺ ጊዜ። ወደ ሆቴሉ ገብቷል። በጣም ጥሩ። ቀጣይ ስራችን ምንድን ነው የሚሆነው? ክትትላችሁን መቀጠል ነው። ተከታተሉ ስትይ መኪና ውስጥ ልናድር ነው? ታዲያ ሌላ ምን አማራጭ አለን? እንደኔ ከሆነ ሌላ የክትትል ዘዴ ብናስብ የተሻለ ይመስለኛል። ሌላ የክትትል ዘዴ መቀየስማ ግድ ይለናል። ለጊዜው ግን ስርስሩ ያለ መከታተል እንገደዳለን። እንግዲህ በርቱ አልላችሁም። እሺ። ምን አለች? እዚሁ ማደራችን ነው። እንዴ? ቆይ እንዴት አድርገን ነው እዚህ መኪና ውስጥ የምናድረው? አይ እዚህ አልጋ ተይዞል ስፕሪንግ ፍራሽ ላይ ለሽ ትላል። እንደሱ ከሆነማ ጥሩ ነው። በቃ ንዳው እንሂድ። ወዴ ነው የምንሄደው? ማለቴ በቃ ሳና በዛው አንድ ሁለት እያለን አንድ ሁለት እስኪ ዋይን ይዘሽልኝ። የምንዋ መኪና ውስጥ አለልሽ። ቴንክ ዩ። የዚህ ሀገር አየሩ በጣም ነው የሚገርመው። የኛ ሀገር አሜሪካ አየሩ ሆ በርገር ማለት እኮ ነው። ምን አስቸኮለሽ? በጣም ባሰኘኝ ሰዓት ነው ወይኔ ጋበዝከኝ። እድለኛ ነኝ ማለት ነው ወይን እኔን በመጋበዝ? ስለ ሁሉም ነገር። ለነገሩ እውነት ነው፣ በጣም እድለኛ ነኝ። በትዳርሽ ውስጥ ግን ብዙ ችግር እንዳለብሽ ታስታውቂያለሽ። በጣም ነው። ለነገሩ ቢኖርስ ውሎና ዳሩ እዛው ላብራቶሪ ነው የሚሆነው። ለቤተሰቡ ብዙም ግድ የሚሰጠው ሰው ስላልሆነ ቢኖርም ባይኖርም ምንም ዋጋ የለው። አይዞሽ፣ እኔ ያለሁልሽ። ባላዛለቅሽ እንኳን አዳብረሻለሁ። የሹ ማን ነው አሰፋ ባዩ? የሐሴ ከተማው ነው ታዋቂ ሬዲዮ ፕሮግራም አዘጋጁ። አንተ በአካል ስታዩ ግን ከድምፁ ጋር ልዩነቱ አይገናኝም። ተወዳጅ የሬዲዮ ፕሮግራም እኮ ነው ያለው። በጣም ነው። የእሱ ፕሮግራም በሚጀምርበት ሰዓት እኮ ሁሉም ተሯሩጦ እኮ ነው ሬዲዮኑን የሚከፍቱት። ደግሞ ሰዓቱን እንዴት እንደማይረሱት ነው የሚገርመኝ። አሰፋ? አቤት። አቤት ዳር። ባንተ ሬዲዮ ፕሮግራም ላይ አንድ ስራ እንድትሰራልኝ እፈልጋለሁ። እሱ ምን ችግር አለው? ያው ቤትህ ነው። ሰዎች እንድነጋገሩበት አድርገህ ስራው። ራስ አምሬ እሰራዋለሁ። ምን ችግር አለ? ዝርዝር መረጃውን እሱ ይሰጣል። ፕሮግራሙ ከተላለፈ በኋላ እንገናኛለን። ያው ለመመሰጋገን ካልሆነ
የምትከፍለው ነገር አይኖርም። OMG ምን ነው አበላሉን ማታውቂበትም እንዴ? ምን ነው? ገና ለገና እሱ ይከፍላል ብለሽ ዝም ብለሽ ፒዛ ብለሽ አበላሉን ማታውቂበትም? አይ አይ ኢትዮጵያ ቢ ደፍጥጩ እንዳትሳቀቂ። ለምን ሳቀቃለሁ? ይገርምሻል የኛ ሀገር አሜሪካ ለኑሮ በጣም የሚመች ሀገር ነው። ህንጻው መንገዱ ምኑ ልበልሽ ሁሉም ነገር ከመነግርሽ በላይ አስገራሚ ነው። ደግሞ ጥቂት ሰርተሽ ብዙ ዳላር መታፍሽበት የምድር ገነት ማለት አሜሪካ ነች። OMG ምን ነው ከተመገብሽ ሰነባብተሻል እንዴ? ሩቅ የሆነውን የተስፋ ዳቦ ከመመኝ አጠገቤ ቀረበልኝ መመገቤ ምንድነው ጥፋቱ? አመጋገብሽን ሳይው በቃኛ ሀገር ያሉትን አይ ያክሉትን ልክ እነሱ እንደሚመገቡት አይነት ነው የምትመገቢው። ሳይሽ አንቺን በጣም ይራበሽ ነው የምትመስዩ። ቢርበኝስ ይሄው አንተ ወገኔ ደረስክልኝ አይደል? OMG ልክ ነሽ። ሎገን ደራሽ ወገን ነው። እኔ እኮ ለሰው በጣም አዝናለሁ፣ በጣም ሩሩ ነኝ። እንዲህ አይነቱን መልካም ተግባር መፈጸም ያስደስተኛል። ተው ባክ። አይ ስዌር ጋድ ቢቢ ይቅርታ፣ ከቤት ነው። እዚህ አገር እኮ ምን ገና ከአሜሪካ ከመጣሽ ሁሉም እየደወለ ዳላር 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 ይልሻል። ዮፕ ቴዶ፣ ኧረ ቀስ በይ። ሽልማት ያለው መሰላት እንዴ? ምን ያስገበግብሻል? ሌላ የሚሻማሽ ሰው የለ? ይህንን ለማየት ከሰላም አገር ይልምጣ። ሄሎ፣ እሺ፣ ኔትወርካችሁ ራሱ ምንም አይሰራም። አደራ እኛ ሀገር እንዳትል። የእኛን ሀገር ብታዩ አንቺም እንደዛ ቲም ነበር። የሰው ሀገር ከምታናንቂ ዝም ብለሽ የቀረበልሽን አትመገቢ? ኧረ ቀስ ምንድን ነው? ቢ ቢ ቢ እሺ፣ ሰባት ሰባት ወይኔ፣ ጋሽ አድማሱ ደወለ።